مايكروسوفت اكسل لاي لك اندزي سبين بتن سرتن كالكوليشن لمسرات كفلغاچو ك توتالو لاي پرسنتج لمسرات كفلغاچو يتلايو وراتوچن بكوارتر كفافلاچو داتا لماسقمتنا چارت لماسقبات كفلغاچو كلاس دمو بايف فانكشنن ك ايموجي گار لك اندزي لمسرات كفلغاچو ايه فيديو ك جماري اكسل تتقامينت ود اكسبرت ليفل ياسادگاچوال سلام እንደምን ቆያችሁ ውድ የቴክቲ ቤተሰቦ በዛሬው ቪዲዮ ላይ በእነዚህ ቶፒኮች ተንተርሰን እነዚህን ምርጥ ቱሎችን ለማየት አብራችሁን ቆዩ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ የመጀመሪያው ካውንት ያደረገ ካልኩሌት የሚያደርግ ማስገባት በስፒን በተን አማካኝነት ካውንት ያደረገ ካልኩሌት ለማድረግ ከፈለጋችሁ መጀመሪያ ሆም ላይ ከሆናችሁ በኋላ ካስተማይዝ ሪበን ካላችሁ ዴቨሎፐር ቱልን ኢኔብል ማድረግ አለባችሁ ዴቨሎፐር ቱል enable ካላደረጋችሁ spin button-ን ማግኘት አንችልም ስለዚህ check mark ካስገባችሁ በኋላ okay ትላላችሁ ከዛ ከተወጡና ከview አጠገብ developer tab-ን ታገኛላችሁ insert ሚል አለ insert ላይ ከገባችሁ በኋላ እዚች ጋር spin button ወይም form control ምትላለች እሷን click ታደርጉና በእያንዳንዱ ዳታችሁ ላይ draw ታደርጋላችሁ ለእያንዳንዱ እንዲደርስ copy ያደረጋችሁ paste ብታደርጉ በጣም የተሻለ ነው ለእያንዳንዱ ዳታችሁ ካስገባችሁ በኋላ ከዚህ ኳንቲቲ ጋር ይሄኛውን በተን ሊንክ እናደርጋለን ስለዚህ በተኑ ላይ ራይት ክሊክ ታደርጉና ፎርማት ኮንትሮል ላይ ክሊክ ታደርጋላችሁ ጫፍ ላይ ኮንትሮል ምትል በተን አለች እሷ ላይ ክሊክ ካደረጋችሁ በኋላ የመጀመሪያው የኔ C3 ነው ከማውዝ ኳንቲቲ ጋር ሊንክ አደርጋለሁ ስለዚህ እዚች ላይ ክሊክ ሳረግ C3ን ከነ አብሶሉት ሪፈረንስ ያመጣልኛል ኦኬ ላለው ሌሎችንም በዚህ ልክ ሊንክ ያደረኩኝ እጨርስና በኋላ ካልኩሌት ለማድረግ ይመቻል ማለት ነው ከዛ ከጨረሳችሁ በኋላ እያንዳንዱ በተን ወደ ላይና ወደ ታች ስታደርጉ ኳንቲቲን በዩኒት ፕራይሱ ያባዛና ቶታሉን ያስቀምጥላችኋል ከዛ እዚህ ጋር ቲኦቲ ሚል አለ እንደፈለጋችሁ ቫትም ማለት ትችላላችሁ ቲኦቲ የቶታሉን 2% እንዲሰራ አድርጌ አስቀምጫለሁ ማለት ነው ስለዚህ እዚች ጋር መጥቼ በተኑን ወደ ላይ ፕሬስ ባደረኩ ቁጥር ዳታዬ እየተቀያየረ ይመጣል እዚህ ጋር ያለውን ሪዛልቱ ላይ የሚመጣው ኢፌክት ማየት ትችላላችሁ ከቶታሉ ላይ ፐርሰንቴጅ ለማውጣት ከፈለጋችሁ ይሄን መጠቀም ትችላላችሁ መጀመሪያ ቶታሉን ለመስራት ከፈለጋችሁ ከኪቦርዳችሁ ላይ አልት እና ኢኳልስቱን ስትነኩ ከላይ ያለውን ዳታ ሴሌክት ያደርግላችኋል ከዛ ኢንተር ስትሉ ሪዛልቱ ይመጣላችኋል የዚህኛውንም አልትን ይዛችሁ ኢኳልስቱ ብላችሁ ኢንተር ስትነኩ ሪዛልቱ ይመጣላችሁ ከቶታሉ ላይ የነዚህን ፐርሰንቴጅ እንዲያወጣ ከፈለግን ይሄን ዳታ ሴሌክት እናደርጋለን ጠርዝ ላይ ስትመጡ ኪው አናሊሲስ ቱል ምትላለች እሷ ላይ ክሊክ ካደረጋችሁ በኋላ እዚህ ጋር ቶታልስ ሚል አለ ቶታልስ ላይ ከገባችሁ በኋላ ጫፍ ላይ አንዴ ናቪጌት ስታደርጉ ፐርሰንቴጅ ኦፍ ቶታል ምትላለች እሷ ላይ ክሊክ ስታደርጉ የእያንዳንዱን ሳለሪ ከቶታሉ ፐርሰንቴጁን ያወጣላችኋል ማለት ነው ከዛ ለዚህ ዳታ አውቶማቲክ የሆነ ቻርት ለማስገባት ብትፈልጉ ለምሳሌ የሁለቱን ከለምን ብቻ ቻርት ለማስገባት ብፈልግ ከኪቦርድ ላይ አልትንና F1ን ስነካ አውቶማቲካሊ ቻርት ይገባል ማለት ነው አልዋንስ እዚ ላይ አልገባም ለማስገባት ከፈለኩኝ እንዲ ወደ ታች ሴሌክት ካደረኩ በኋላ ኮፒ ላለው ኮፒ ካልኩኝ በኋላ እዚ ጋር ቻርት ኤሪያውን ራይት ክሊክ ታደርጉና ሴሌክት ታደርጋላችሁ እዛ ላይ አምጥታችሁ ፔስት ትላላችሁ የአልዋንሱን ወደ ቻርቱ ያስገባላችኋል ማለት ቻርቱ ላይ ሌጀንዱን ለማወቅ ከፈለጋችሁ ቻርቱን ሴሌክት ስታደርጉ ጠርዙ ላይ ፕላስ ምልክት ትመጣለች እዚች ፕላስ ምልክት ላይ ከገባችሁ በኋላ ሌጀንድ ላይ ክሊክ ስታደርጉ የቻርቱን ሌጀንድ ያመጣል ሰማያዊው የሚያሳየው ሳለሪውን ነው ብርቱካናማው የሚያሳየው አሎዋንስን ነው ማለት ሌላኛው ልክ እንደዚህ አይነት በኳርተር ከፋፍላችሁ ወራቶችን ለማስቀመጥ ከፈለጋችሁ ይሄን መጠቀም ትችላላችሁ ወራቶች ብዙ ጊዜ ኤክሴል የሚያውቀው ጃንዋሪ ፌብሩዋሪ ያለ በራሱ ሶርቲንግ መካኒዝም ይጠቀማል ስለዚህ ሶርት የራሳችሁን የፈለጋችሁትን መፍጠር ከፈለጋችሁ ለምሳሌ ይሄ ዳታ እኔ ኦሬዲ ሶርት አድርጌዋለሁ እዚህ ዳታ ላይ ሆነና ዳታ ላይ ክሊክ ታደርጋላችሁ ከስተም ሶርት ሚለው ላይ ክሊክ ስታደርጉ ሶርት ያመጣላችኋል እኔ ያስቀመጥኩት በወር ስለሆነ ሶርት ባይ ወሩን በአማርኛ ስላስቀመጥኩ ነው 12ቱንም ወራቶች ወደኛ ወደ አማርኛ ቀይራችሁ ታስቀምጡና እዚች ጋር ካስተም ሶርት ላይ ክሊክ
ካደረጋችሁ በኋላ እዚህ ጋር ኒው ኢንትሪ ላይ ኦሬዲ እዚህ ጋር ስላስገባዋቸው እናንተ ኮፒ አድርጉና እዚህ ጋር ማስቀመጥ ትችላላችሁ። እናንተ መስከረም ጥቅምት ዳር ያላችሁ መጀመር ትችላላችሁ። እኔ በበጀት ወራቶች ልክ አስቀምጫለሁ። እናንተ በምትፈልጉት መልክ ማስቀመጥ ትችላላችሁ። ከዛ በኋላ አድ ስትሉ ቀጥታ ወደዚህኛው ሊስት ይገባላችኋል ማለት ነው። በኋላ ሶርት ስታድርጉ ብዙም አያስቸግራችሁም። በዚህ ልክ ሶርት አድርጎልኛል ማለት ነው። ስለዚህ ዳታ ውስጥ ትሆኑና ኢንሰርት ላይ ክሊክ ታደርጋላችሁ። ፒቮት ላይ ክሊክ ስታደርጉ ፒቮት ብዙ ጊዜ መግባት ያለበት ኒው ወርክሺት ላይ መግባት አለበት ማለት ነው። ስለዚህ ኤግዚስቲንግ ወርክሺት ላይ የምታስገቡት ትንሽ ፒቮት ሆነ ነው። ለኒው ወርክሺት ላይ ብታስቀምጡ በጣም የተሻለ ነው። ስለ ፒቮት ቴብል የሚያወራ ሙሉ ቪዲዮ የያዘውን ሊንክ ከዲስክሪፕሽን ስር አስቀምጥላችኋለሁ። ከዛ መጠቀም ትችላላችሁ። ስለዚህ ኒው ወርክሺት ላይ ክሊክ አደርጋለሁ። ቀጥታ ፒቮቱ ይገባል። ወር የሚለውን ወደ ሮው አመጣለሁ። እዚህ ጋር ተዘርዝሮልኛል። አመትን ብፈልግ አመትን በከለም ላይ አስቀምጣለሁ። ይህን ደግሞ ወደዚህ ወደ ቅርንጫፉን ወደዚህ አምጥታችሁ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ቫሊዩ ላይ ብዙ ጊዜ የሚመጣው እኔ ሴልስ ነው ወይም ሽያጭ ብለን የምንጠራው። ለምሳሌ እነዚህ ሶስት ወሮች አንድ ኳርተር ስለሆኑ እነዚህን ሴሌክት ካደረግኩ በኋላ እዚህ ላይ ፒቮት ቴብል አናላይዝ ላይ ክሊክ አደርጋለሁ። ከዛ ግሩፕ ሴሌክሽን ላይ ክሊክ ሳደርግ ግሩፕ አድርጎልኛል። ግሩፕ ዋን የሚለውን ኳርተር ዋን ማለት እችላለሁ። ስለዚህ ይህን ደግሞ ኳርተር ፎር እላለሁ ማለት ነው። እዚህ ጋር አራቱንም ኳርተሮች ጨርሻለሁ። ስለዚህ ይሄ ዳታ በኳርተር ብቻ እንድቀመጥ የምፈልግ ከሆነ ወደ ፊቦቴ ተመልሼ እዚህ ፊቦት ላይ ክሊክ አደረግና ፊልዶቹ ከመጡ በኋላ እንደምትመለከቱት አዲስ ወር ገብቷል። በኳርተር የሚያስቀምጥላችሁ ቅድም የመጀመሪያው ወር አለ፣ አሁን ደግሞ አዲስ ወር ራሱ ጨምሯል ማለት። ስለዚህ የመጀመሪያውን ወር አልፈልገውም፣ እሱን አውጥቼ ድራግ ድሮፕ አደርጋለሁ። ኦልሬዲ ወጥቷል ማለት። ስለዚህ በኳርተር ተቀመጠ ማለት። ስለዚህ ለዚህ ኳርተር ደግሞ ስላይሰር አስቀምጣችሁ ዳታውን አናላይዝ ማድረግ ትችላላችሁ ማለት ነው። እዚህ ጋር ክሊክ ታደርጉና ፒቮት ላይ ስትገቡ ኢንሰርት ስላይሰር ምትላለች። እኔ የምፈልገው አሁን ወር ሁለት የሚለው ነው፣ ምክንያቱም በኳርተር ዋን፣ ኳርተር ቱ፣ ኳርተር ስሪ የሚለውን ስላስገባውኝ ማለት ነው። ሌላ የምፈልገው በሽያጭ ሰራተኛ ዳታ እንዲወጣ ማድረግ እችላለሁ። በሁለቱ ካወጣው ይበቃል። እናንተን ለማሳየት እስከሆነ ድረስ ኮለምን እንዲቀመጡ የምፈልግ ከሆነ እዚህ ስላይሰሩ ላይ ስትመጡ ኮለምን ምትላለች። እንደዚህ ጎተት ታርጋችሁ የፈለጋችሁትን እዚህ ጋር ከለር መቀየር ትችላላችሁ። ይሄ ደግሞ የሽያጭ ሰራተኞች ሶስት ናቸው። ይሄን ካደረገን በኋላ ለዚህኛው ቻርት ማስገባት ትችላላችሁ። ፒቮት ላይ ስትመጡ እዚህ ጋር ፒቮት ቻርት ምትላለች። እኔ የምፈልገው ኮለም ቻርት ነው። እዚህ ጋር ቻርቱን ካስቀመጥኩ በኋላ በፈለግኩት መልክ አሁን ዳታዬን ማየት እችላለሁ ማለት ነው። ቻርቱን ትንሽ ላሳንሰው። ከዛ እዚህ ጋር ኳርተር ዋንን አሳየኝ ስለው ኳርተር ዋንን ዳታ ብቻ ነው የሚያሳየኝ። ለምሳሌ ኳርተር ዋን ላይ ሆኖ ኮንትሮልን ይዤ የዓለምን ዳታ ብፈልግ እንደዚህ ማየት እችላለሁ ማለት ነው። ኳርተር ዋንን እና ኳርተር ቱን የዓለምን ዳታ ብፈልግ እንደዚህ ማሳየት ይችላል። ባይዘይ ታይትሉንም በዛ ልክ ይቀይራል። እዚህ ጋር ዳታውንም በዛ ልክ ይቀይራል። ብዙ ነገሮች አንድ ላይ ይቀየራሉ ማለት ነው። የዚህን ሙሉ ታደርጋላችሁ። የዚህን ደግሞ እዚች ጋር ክሊር ፊልተር ምትክሊክ ስታደርጉ ፊልተሩ ኖርማል ይሆናል፣ ዳታችሁ ወደ ቀድሞ ቦታ ይመለሳል ማለት ነው። ሌላኛው ደግሞ ሺት ፕሮቴክሽን ነው። ፎርሙላ የያዙ ነገሮችን ሌላ ሰው እንዳይነካባችሁ የምትፈልጉ ከሆነ ፕሮቴክት ማድረግ ትችላላችሁ። በዚህ ኤክሴል ላይ ሪከመንድ የሚደረገው በፓስወርድ መዝጋት ነው። ልክ እንደዚህ ማንም ሰው ዳታ እንዳያስገባ እናንተ በፈቀዳችሁበት ቦታ ብቻ ሰው ዳታ እንዲያስገባ ለማድረግ መጀመሪያው ሮ እና ከመጀመሪያው ኮለምን ላይ መሀል ላይ ያለችው ላይ ክሊክ ስታደርጉ ሙሉ ኤክሴል ወርክሺቱን ሴሌክት ያደርግላችኋል። ራይት ክሊክ ካደረጋችሁ በኋላ ፎርማት ሴል ትላላችሁ። ፕሮቴክሽን ላይ ኦልሬዲ ሎክድ ነው። ስለዚህ ሎኩን እናነሳለን፣ እኛ የምንፈልገውን ብቻ ሎክ ማድረግ ስለምንፈልግ ማለት ነው። ከዛ ኦኬ እንላለን። ኦኬ ስናደርግ አሁን ሎኩ ክፍት ነው። ለምሳሌ ይሄን አይቀይርብኝ። ከዛ ኮንትሮልን ትይዙና ይሄን እንዳይቀይር ታደርጋላችሁ። ከዛ እነዚህን ይቀይር፣ ዳታ የሚያስገባ ሰው ሌላም ነገር መጻፍ ስለሚችል እዚህ ጋር ይሄን አይቀይር። ዩኒት ፕራይሱን መቀየር ይችላል፣ ዋጋ ሊጨምር ምናምን ስለሚችል እነዚህን ደግሞ ሁለቱን እንዳይቀይር አደርጋለሁ። እነዚህ ሴሌክት ያደረግኳቸውን ቦታዎች ብቻ ፕሮቴክት ማድረግ እችላለሁ ማለት ነው። ራይት ክሊክ ታደረጉና እላዩ ላይ ፎርማት ሴል ላይ ሄዳችሁ ፕሮቴክሽን ላይ ሎክር ታደርጋላችሁ ማለት ነው። ሎክ ካደረጋችሁ በኋላ ሪቪው ላይ ስትመጡ እዚች ጋር ፕሮቴክት ሺት ምትላለች፣ እሷ ላይ ክሊክ ስታደርጉ በፓስወርድ መስጠት ትችላላችሁ። እዚች ጋር ያሉት ቼክ ማርኮች እንዳሉ ይሆናሉ። ወደታች እዚህ ጋር ወደታች ያሉ ቼክ ማርኮችን ሁሉንም እናንተ በምትፈልጉት ሴናሪዮ ማስተካከል ትችላላችሁ ማለት ነው። ለምሳሌ ፓስወርድ ልስጠው፣ ኦኬ ላለው፣ ያን ፓስወርድ ደግሜ ይሰጣለሁ፣ ኦኬ ላለው። እንደምትመለከቱት ለምሳሌ ይሄን ዳታ መቀየር ቢፈልግ ዳታውን ይከለክለዋል። ይሄኛውንም ዳታ መቀየር ብፈልግ ይህንም ይከለክላል። እዚህ ጋር መጥቼ ግን የፈለግኩትን ነገር ማስተካከል
ማስተካከል ይችላልው ማለት ነው። እዚህ ጋር መጥቼ የፈለኩትን ነገር መጻፍ ይችላልው። ለምሳሌ ይሄን በሌላ መቀየር ይችላልው ማለት ነው። አንሎክ ማድረግ ቢፈልግ አንድ ሰው አንፕሮቴክት ማድረግ ቢፈልግ ፓስወርድ ይጠይቀዋል ማለት ነው። ስለዚህ ፓስወርድ የሌለው ሰው ይሄን ነገር አንፕሮቴክት ማድረግ አይችልም ማለት ነው። ሌላኛው ልክ እንደዚህ በኢፍ ኮንዲሽን ለምሳሌ እጃቸው ከዚህ በላይ የሆኑት ሲኒማ ቤት እንዲገቡ እጃቸው ከዚህ በታች የሆኑት ሲኒማ ቤት እንዳይገቡ የሚያደርግ የሆነ ሲስተም ለመፍጠር ብትፈልጉ በዚህ አይነት ለመስራት ትችላላችሁ ማለት ነው። ዳታችሁ እንደዚህ ከተዘጋጀ በኋላ እዚች ውስጥ ስታተሷ ላይ ኢፍ ፋንክሽን እንሰራለን። ኳልስቱ እንልና ኢፍ እንላለን። ብራኬት ከከፈትን በኋላ እዚህ ጋር የገባው ዳታ ያ ማለት ቢቱ ላይ የገባው ዳታ ግሬተር ዛን ኦር ኢኳል ቱ 18 ከሆነ ኮማ እናደርግና ደብል ኮት እንከፍታለን። ደብል ኮት ከከፈታችሁ በኋላ ኢሞጂ ለመጠቀም ከፈለጋችሁ ከኪቦርዳችሁ ላይ የዊንዶው ምልክትንና ነጥብን ስትነኩ ኢሞጂ ይመጣል። ኢሞጂ ላይ ታምብ ብላችሁ ጽፋችሁ ላይክ እና የዲስላይክን መጠቀም ትችላላችሁ ማለት ነው። እቺ ላይክ ናት። ላይክን ጠቀምና መጀመሪያ ዳታዬን እጨርሳለሁ። ከዛ ኮማ አልና ቀጣይ የሚመጣው ፎልስ ዳታውን እንዲያስቀምጥ ደግሞ አንላይክ ባተንን መጠቀም ይችላል ማለት ነው። አሁንም ከኪቦርዴ ላይ ዊንዶውንና ዶትን እጠቀማለሁ። ከዛ ብራኬቴን ዘጋለሁ። ከዛ በኋላ ኢንተር ሳረግ እንደዚህ ዳታው ይመጣል ማለት ነው። እዚህ ጋር የፈለጋችሁትን ሳይዝ ወደ ፈለጋችሁት ሳይዝ ማሳደግ ትችላላችሁ። ለሁሉም እንዲዳረስ በፊል አንድን ወደ ታች ስትጎትቱ እንደዚህ ያመጣል ማለት ነው። ከዛ ላይክ በተን ከሆነ ላይክ በተን ላይ ያላችሁ ሁሉ አሎድ ነው። ሌላው ደግሞ ኖት አሎድ ነው። ይሄን ደግሞ በከለር ለመቀየር ከፈለጋችሁ ይሄን ሴሌክት ታደርጉና ኮንዲሽናል ፎርማቲንግ ላይ ትገባላችሁ። ሃይላይት ሴልስ ሩል ሚል አለ። ከዛ ቴክስት ዛት ኮንቴይን ላይ ክሊክ ካደረጋችሁ በኋላ አሎድ የሆኑትን ከለሩን ወደ ታች ከስተም ከለር ታደርጉና ግሪን ማድረግ ትችላላችሁ። ከዛ ኦኬ ካላችሁ በኋላ እዛው ትደግሙና ኮንዲሽናል ፎርማቲንግ ላይ ሃይላይት ሴልስ ሩል ሚለው ላይ ቴክስት ዛት ኮንቴይን ላይ ትገቡና ኖት አሎድ ሚለውን ደግሞ በቀይ እንዲያደርግ ማድረግ ይችላል ማለት ነው። አውቶማቲካሊ ቀይ ሲሆን ያ ሰው መለየት ይችላል ማለት ነው። ስለዚህ አለርት እንዲያደርግ አረኩኝ ማለት ነው። ኦኬ ያላለው እንደምትመለከቱት ኤጄን በቀየርኩ ቁጥር አሎድ የሆነው ኖት አሎድ ይሆናል፣ ኖት አሎድ የሆነው አሎድ ይሆናል ማለት ነው። ለምሳሌ ይሄን 30 ባረግ አውቶማቲካሊ ይቀየራል ማለት ነው። ለምሳሌ ይሄኛውን 17 ባረግ የዚህኛው አውቶማቲካሊ ይቀየራል ማለት ነው። እንዲህ አይነት ዳታዎችን ለመስራት ከፈለጋችሁ ይሄኛው በኢፍ እና ኢሞጂ መስራት ትችላላችሁ ማለት ነው። አይ ሆፕ እነዚህ አምስቱ ቱሎች እጅግ በጣም ይጠቅማችኋል ብዬ አስባለሁ። ይሄ ቪዲዮ ከጠቀማችሁ እንደተለመደው ላይክ እና ጥያቄ ካላችሁ ኮሜንት ላይ መጻፋችሁን እንዳትረሱ። እናንተ የወደዳችሁት ከነዚህ ቱሎች ካለ ኮሜንት ላይ ብጽፉና ሌሎች ቱሎችም ካሉ ኮሜንት ላይ ማስቀመጥ ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።